ዛሬ ምናልባት በዚህ ስፍራ ላይ ተገኘሁት ዛሬ ቤተክርስቲያንን እየተግራደራት ባላት ጉዳዮች ላይ አንዳንድ መግለጫዎችን እና ሐሳቦችን ለማቅረብ ነው። ከዛ በፊት ግን ቤተክርስቲያን ከመስራታዋ ጀምሮ ብዙ ተግዳሮቶች ሲገጥሟት እንደነበረ ትንሽ ባነሳጥሮ ነው ብዬ አስባለሁ። ያም ማለት በተለይም በኢትዮጵያ ምድር ላይ በ1920ዎቹ አከባቢ ነው ወንጌል ወደ ምድራችን የገባው። ወደ ኢትዮጵያ ከገባበት ጊዜ ጀምሮ በብዙ ውጣ ውረድ ቤተክርስቲያን ስትፈተን በውስጣዊና በውጫዊ ተግዳሮቶች መካከል ዋጋ እየከፈለች ዛሬ ላለንበት ደረጃ እንደደረሰች በጣም የሚታወቅ ነው። በተለያዩ ጽሑፎችና ዛሬም በሕይወት ያሉ አባቶች እናቶች የሚመሰክሩት እውነት ነው። ይሄ አንዳንድ ነገሮችን ለማንሳት ያክል ለምሳሌ በፊት በጥንት ነበረች ቤተክርስቲያን ተግዳሮቶቿ በጣም እየሰፉ ሲሄዱ በወቅቱ የነበሩ ክርስቲያኖች መሪዎች አገልጋዮች ትልልቅ ጉባኤዎችን በማዘጋጀት ውሳኔዎችን ያስተላልፉ ነበር። ለምሳሌ የኒቅያ ጉባኤ እንደምሳሌ ብንወስድ የተለያዩ ትልልቅ የሆኑ አንኳር ጉዳዮች የተወሰኑባቸው ጉባኤዎች እንደሆኑ እናያለን። ዛሬም በተመሳሳይ መልኩ ቤተክርስቲያን በብዙ ውጣ ውረድ ውስጥ የቤተክርስቲያንን ህልውና የቤተክርስቲያንን ተልእኮዋን የቤተክርስቲያንን አንድነቷን ፍቅሯን የሚገዳደሩ ብዙ ነገሮች እየተነሱ ስለሆነ በውሳኔ በአቋም ልዩነት ቤተክርስቲያን መሄድ እንዳለባት አመላካች ነገሮች አሉ ብዬ አስባለሁ። የቤተክርስቲያን ትልቁ ተልእኮ ግሬት ኮሚሽን ነው ወይም ታላቁ ተልእኮ የምንለው ክርስቶስ ለቤተክርስቲያን ሰጥቶ የሄደው በተለይ ማቴዎስ 28 ላይ የምናውቀው ከ19 እስከ 20 ያለው ሐሳብ ቤተክርስቲያን እንድትሄድ ወንጌልን እንድትሰብክ ከሰበከች በኋላ ደግሞ ደቀ መዛሙርት አድርጋ ለሙሽራው ለክርስቶስ ሙሽሪትን እንድታዘጋጅ ነው ዋና ትልቋ ተልእኮና ስለዚህ ዛሬም እኛም እንደናት ሆሳና ቃልዮት ቤተክርስቲያን እንደ ሆሳና ወንጌል አማኞች በሙሉ እኛ የተሰቀለውን ክርስቶስን ነው የምንሰብከው ብለን ነው ያለነቋም። በተለይም አንደኛ ቆሮንቶስ ምዕራፍ 1 23 ላይ ያለውን ጥቅስ መስረት በማድረግ ማለት ነው። ስለዚህ ዛሬም እኛ ቤተክርስቲያን ይህንን ትልቁን ተልእኮ መስረት አድርጋ ወንጌል ስርጭት በስፋት እየሰራች ነው ያለችው። ለምሳሌ ባለፈው ዓመት ላይ እስከ 46,000 ሰዎችን በክርስቶስ ወንጌል ለመድረስ አቅዳ በጥሩ ውጤታማነት አጠናቃለች። ብዙ ሰዎችን የወንጌል ማህበርተኛ አድርጋ ሰው ሁሉ የወንጌል ማህበርተኝነት ደብተር ይዞ በየወሩ ከትንሽ እስከ ትልቅ እንደያቅማቸው እየከፈሉ እየጸለዩ እየተባበሩ የወንጌል ማህበርተኛ ሆነው እያገለገሉ አሉ። ግን በቂ ነው ማለት አይደለም። ሌላው የጻሎት ህብረትን ማድራጀት ነው። እግዚአብሔር ይመስገን በቤተክርስቲያናችን ላይ በጥሩ መልኩ የጻሎት ህብረት አለ። ይህንን አገልግሎት የሚያስተባብሩ አብይ ኮሚቴዎች አሉ። ወንጌላውያን እዛ ውስጥ ቢያንስ 3 አካባቢ ጠንካራ ወንጌላውያን የሚያስተምሩ የሚያስተባብሩ የሚመክሩ አብሮ የሚጸልዩ ይህንን አገልግሎት ከታች ከህብረት ከቡድኖች ጀምሮ እስከ ዋና አጥቢያ ድረስ የሚያስተባብሩ የተሰጡ አገልጋዮች አሉ። ስለዚህ ይህንን መሰረት አድርገን የዚህ ሁሉ ዋናው ቁንጮና ግቡ ምንድነው? የተሰቀለውን ክርስቶስን መስበክ ነው የሚሆነውና ያንን እያገለገልን እንገኛለን። ከዚህ በመነሳት ምናልባትም በኢትዮጵያ ቃለ ሕይወት ቤተክርስቲያን መዋቅር ላይ ስንሄድ ከቃለ ሕይወት ጽሕፈት ቤት ቀጥሎ የደቡብ ሸዋ ቀጠና አንዷ ቀጠና ናት። በቀጠናችን ደቡብ ሸዋ ቀጠና ደግሞ ከ21 በላይ የሆኑ አጥቢያ ቤተክርስቲያናት ህብረቶች አሉ። ከነዚህ ህብረቶች የወሳናና አንሌሞ አጥቢያ ቤተክርስቲያናት ህብረት አንዷ ናት። በውስጧ ወደ 62 አጥቢያዎችን ትይዛለች። የሆሳና እናት ቃለ ሕይወት ቤተክርስቲያን ከነዛ ከ62 አጥቢያዎች አንዷ ናት ማለት ነው። ስለዚህ ይሄ የሆሳና አንሌሞ አጥቢያ ቤተክርስቲያናት ህብረት አሁን እየሆነ ያለውን ነገር ቤተክርስቲያን እየተግዳደራት ባለው ጉዳዮች ላይ ተግዳሮቶቿ ላይ ቅድም እንዳልኳችሁ ጉባኤዎችን በማድረግ ውሳኔ ያስተላልፋለች። ያም ምንድነው? በተለይም 5 አንኳር ጉዳዮችን ለይተን አወጣችሁ በዛ ላይ ጥናት መስራት አለበት በመል እርምጃ ወስዳለች። የርሳ ጉዳዩም የዛሬዋ ቤተክርስቲያን የመጽሐፍ ቅዱሳዊ ተግዳሮቶቿና መፍትሄዎቻቸው የሚል ነው።
ስለዚህ በዛ ላይ ወደ 5 የሚሆኑ ባለሙያዎችን መጽሐፍ ቅዱስን መስረት ባደረገ መልኩ ሳይንሳዊ ጥናት አጥንቶ እንዲያቀርቡ አድርጋለች። ርዕሰ ጉዳዮቹን ለማስተዋወቅ ለምሳሌ መስቀል በዓል እና ያሁደን በተመለከተ ለቅሶና ቀብር ስነ ስርዓትን በተመለከተ በህላዊ ሹመት ወይ ማህለኖ የሚባለውን ጉዳይ በተመለከተ እንዲሁም ደግሞ ጋብቻ ላይ ፍቺ ላይ ጥሎሽ ላይ ሰርግ ላይ ድግስ ስጦታ ላይ እንዲሁም መልስ ፕሮግራሞች ላይ ጭምር እንዲሁም ጥንቆላና በህላዊ ህራጋኑን በተመለከተና ሌሎች ጉዳዮች ላይ ነው ያተኮረችውና ጥናት ሲደረግ ነበርው። ይሄ ጥናት ወደ 9 ወር አካባቢ ፈጅቷል። ግኝቶችም መጥቷሉ ማለት ነው። ጎን ለጎን ደግሞ ቤተክርስቲያናችን ሆሳና እናት ቀለበት ቤተክርስቲያን ለዚህ ሊበቁ የሚችሉ ሰዎችን ቴዎሎጂያንን ባለሙያዎችን መሪዎችን ያካተተ አንድ ቡድን አዋቅራ ጥናት እንዲደረግ ሲታረቅ ቆይታለች ማለት ነው። በተመሳሳይ መልኩ እስከ 9 ወር የሚደርስ ጥናት ተጠንቶ ግኝት ከመጣ በኋላ እንደ ቤተክርስቲያን እንደም ህብረቱንም ሳትጠብቅ በእነዚህ ጉዳዮች ላይ ቀድማ በተቀላለ ጉባኤ ላይ በማስወሰን አቋም ይዛለች ማለት ነው። እሱንም በኋላ ማቀርቦ ነው የሚሆነው። ስለዚህ በህብረቱም በቤተሰናችንም በተገኙ የጥናት ግኝቶች ላይ መነሻ በማድረግ በተለይም በህብረት ደረጃም ጭምር ዛሬ ሁሉም ነገር ተወስኖ በ62ቱ መጥቢያዎች ላይ በቂ የሆነ ትምህርት በተከታታይ ተሰጥቶ ሁሉም አጥቢያዎች የራሳቸውን ድርሻ ይዘው እየሰሩበት ነው ያለው። ያ ማለት ደግሞ ሁሉ ነገር ጠርቷል ማለት አይደለም። ዛሬም የተሰቀለው ክርስቶስ እንዳይሰበክ ተግዳሮቶች እንዳሉ መሪዎችና አገልጋዮቿ አብልጠው መስራት ያለባቸው ጉዳዮች እንዳሉ የሚያመለክቱ ነገሮች አሉ። በዚህ ግራ መንገድ ለመጠቆም አክል ነው። ምናልባት ዛሬ በዋናነት እንድነሳ የምፈልገው ከዚህ ከመስቀል በዓል ጋር የተያዘው ነገሮችን ላይ ትንሽ ትኩረት ለማድረግ ፈልጋለሁ። ይሄ ምንድነው? በጥናቱ በተገኘው ግኝት ላይ ይሄ የመስቀል በዓል የራሱ የሆነ ተግዳሮቶች ያሉበት ያ ማለት በወንጌል ላይ አሉታዊ የሆነ ተጽዕኖ ያሳደረ መሆኑን ለማየት ተችሏል። መስቀል በዓል ሁላችንም እንደምናውቀው ያው በአግራችን ኢትዮጵያ ሲከበር የቆየ ነው ረጅም ዓመታት። ምናልባትም በሌሎች ሃይማኖቶች ላይ ኢሌኒ ክርስቶስ የተሰቀለበትን መስቀል እንዴት ላገኝ ብላ ባለሙያዎችን ወይም ሽማግሌዎችን ስታማክር ደመራ ይደመርና ከዛ በኋላ ደመራ ሲቀጣጠል ጭሱ ወደ ሰማይ ወጥቶ ተመልሶ ጭሱ የሚተከልበት ስፍራ ይቆፈር ተብላ እንደተመከረችና ያን ቦታ አስቆፍራ መስቀል እንዳገኘች ተደርጎ የሚታሰብበት ያ መስቀል ደግሞ ወደ ኢትዮጵያ ገባበት ነው ተብሎ የሚከበርበት እንደሆነ ጥናቱ ላይ ያሳያል ማለት ነው በግልጽ። ስለዚህ ይሄ ከአፈ ታሪክ ያለፈ መጽሐፍ ቅዱሳዊ መሰረት እንደሌለ በቃለ መጠይቅ ያነሱ ሰዎችም እንዲሁም ደግሞ በአካል የነገሩን ሰዎችም ምስክር ናቸው ማለት ነው። ስለዚህ መጽሐፍ ቅዱሳዊ መሰረት የለውም በየትኛውም ሁኔታ ማለት ነው መስቀል በዓል። ወደ ኪሳራዎቹ ወይም ተግዳሮቶች ላይ ስንመጣ ሃይማኖታዊ ተግዳሮቶች አሉ። በተለይ መስቀል በዓል እሱን ትንሽ ለማንሳት ፈልጋለሁ። መስቀል በዓልን ስናነሳ በተለይም ከሃይማኖታዊ አውድ አንጻር ሁለት ዋና ዋና ጉዳዮች እንድነሱ ፈልጋለሁ። መላው የወንጌል አማኞች ተረተውበት ለዚህ ተገቢ የሆነ መጽሐፍ ቅዱሳዊ እይታ ይዘው አቋም ይዘው አስተምሮ ይዘው ወደፊት የተሰቀለውን ክርስቶስን እየሰበኩ እንዲሄዱ የሚያስችል ነው ብዬ ስለማስብ አንደኛ የደመራ እሳት ማቀጣጠል የሚል ነው። እዛ ላይ የደመራ እሳትን ከማቀጣጠል ጋር ታይዞ አንደኛ ደመራ ሲደመር እሳት የሚባል እንጨት ተለይቶ ነው። የትኛውም እንጨት አይለቀምም። ሳት የሚባል እንጨት ተለቅሞ ነው ደመራ የሚደምረው። እሱ ላይ በኋላ መጣለው እና ከተቀጣጠለ በኋላ ጭሱ የሚበዛ ከሆነ ይህ ዓመት ዝናባማ ዓመት ነው ተብሎ ይገመታል ወይም እምነት ይጣልበታል ማለት ነው። እንዲሁም ደግሞ ትንታግ የሚበዛ ከሆነ ይህ ዓመት ጦርነት አለበት ነው ተብሎ ይታሰባል። በመጨረሻም ደግሞ የደመራ እንጨቱ በቀኝ የሚወድቅ ከሆነ ዓመቱ የብልጽግና ነው
የምቾት ነው የድሎት ነው ተብሎ ይታመናል። በግራም ይወድቀ ከሆነ ደግሞ የመከራ የበሽታ የውድቀት የችግር አመት ነው ተብሎ ነው የሚታሰበው የሚታመነው። ይሄ እንደ መጽሐፍ ቅዱስ እይታ ስናስብ ሟርት ነው በራሱ። እኛ የወንጌል አማኞች ምናምነው ዝናብን ለሰጥና ለከለከለ የሚችል ጦርነት እንዳይኖር ሊያረግ የሚችል ጦርነትን ደግሞ ሊፈቅድ የሚችል እግዚአብሔር ብቻ እንደሆነ ነው የምናስበው። መጽሐፍ ቅዱስ ከኔ በቀር ሌላ አምላክ አይኖር ብሎ ለእስራኤል በትክክል የተነገገውን ድንጋጌ የሚያፋልስ ይህ መጽሐፍ ቅዱሳዊ አሳሰብ ነው ይሄ። ለዛ ነው ቤተክርስቲያን ይሄንን ስርዓት የማትቀበለው ማለት ነው። ሟርት ስለሆነ በሌላ አንግል ደግሞ ስንመጣ ይሄ ደመራ ሲደመር እንጨት ተለይቶ ነው ብያቸዋለሁ ቅድም፣ ያም ሳት የሚባል እንጨት እንደሚለይ እንግራቸዋለሁ። ይህ ደመራ እሳት ከተቀጣጠለ ካለቀ በኋላ አመዱ ዝም ብሎ አይጣልም፣ ሰዎች ይቀቡበታል። ለምንድነው ሰው የሚቀባው? አይነ ጥላ እንዳርፍበት ተብሎ ስለሚታሰብ፣ በሽታ እንዳገኘው ተብሎ ስለሚታሰብ ነው ያ አመድ የሚቀባው። ሰው ላይ ብቻም ሳይሆን የቤት መቃን ላይ ይቀቡታል፣ ምሰሶ ላይ ይቀቡታል፣ ጉበን ላይ ይቀቡታል፣ የሰው ግንባር ላይ ይቀቡታል። ይሄ ሁሉ የሚያሳየው ምንድነው? ልክ እስራኤላውያን በግብጽ በነበረው ጊዜ መቃን ላይ ጉበን ላይ ደም ሲቀባ ገዳይ መንፈስ ወይም የታዘዘው መልአክ ያልፍ እንደነበር አይነት አሳሰብ ያለ ይመስለኛል። እዛ ቦታ ላይ ግን በውስጥ ያለው ምስጢሩ ግን አማልክትን ከማምለክ ጋር የሚያዝ ነው ብለን ነው የምናስበው። ምክንያቱም አመድ የተቀባ ሰው አይነ ጥላ አርፍበትም፣ አይጎዳም፣ አይሞትም፣ አይታምም የሚል አሳሰብ ያለበት ነው። ይሄ ደግሞ በእግዚአብሔር አሰራር ላይ በእግዚአብሔር ችሎታ ላይ መቃረን እንደማለት ነው። ሰውን ሊጠብቅ የሚችል ጤናውን ሊጠብቅ የሚችል ሰላሙን ሊጠብቅ የሚችል የፈጠረው በአምሳሉ የፈጠረው እግዚአብሔር እንጂ አመድ መቀባት አለመቀባት እዚህ ጋር ግባ የሚባል ፋይዳ አለው ብለን እንደ አማኝ አናስብም እኛ። ሌላው የተቀጣጠለው እንጨት ጉማጁ ወይም ያለቀው እንጨት እህል ውስጥ ይጣላል፣ እንሰት ውስጥ ይጣላል፣ ጎመን ውስጥ ይጣላል፣ ሌሎች እህሎች ባሉበት አካባቢ ላይ ይጣላል። እና ይሄ የሚያሳየው ምንድነው? ዋግ እንዳይመታው እህሉን ተብሎ ነው የሚታሰበው። ጎመኑን ሌሎች ሰብሎችም ካሉ እንዳይመታ በሽታ እንዳይጎዳው ተብሎ ነው የሚታሰበው። ስለዚህ እህልን ዋግ እንዳይመታ ሊጠብቅ የሚችል እግዚአብሔር ነው፣ ሊከለክል የሚችል እግዚአብሔር ነው። ስለዚህ እግዚአብሔርን ተክቶ በማይታወቅ ጥበብ በተሞላ ሁኔታ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ስልጣን፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን አባትነት የሚቃረን ስራ ነው ያለው እዚህ ውስጥ በውስጥ ማለት ነው። ሲታሰብ ይህን በመጽሐፍ ቅዱሳዊ እይታ ስንመዝን ይህ መጽሐፍ ቅዱሳዊ ተግባር ነው። ቤተክርስቲያን ይህን ነገር አትቀበልም፣ አታስተናግድም፣ ቦታ የለም ብለን ነው የምናስበው አንዱ ማለት ነው። ሌላው የመስቀል በዓልን ስናስብ ከእርድና ተያያዥ ጉዳዮች ጋር አያይዘን ማንሳት እንችላለን። እሱ ላይ ለማንሳት ሳስብ በተለይም የመስቀል በዓል ሲከበር የሚታረድ በሬ ሳንጋ ተመርጦ ይመጣል። ከመጣ በኋላ ከማታረዱ በፊት የተዘጋጁ ዝግጅቶች ይኖራሉ። ለምሳሌ ከምግብ ጋር ተያይዞ ማለት ነው። በእኛ ባህል በተለይ ባህርያ ባህል በከምባታም ባህል የተለመዱ ነገሮች አሉ። አታካና ተብሎ ይዘጋጃል፣ ቡሎ ተብሎ ይዘጋጃል፣ ሙቾ ተብሎ በጣም በተለወሰ በቂቤ ተለውሶ ነው የሚዘጋጀው። የነዛ ምግብ እንዲሁም ደግሞ ቦርዴ ተብሎ የሚዘጋጃል። የዛ የተዘጋጀው ምግብ ሉዶ ተብሎ ከሁሉም ትንሽ ትንሽ እየተወሰደ ለአማልክት ነው የሚሰጠው ቀድሞ ማለት ነው። ማንም ሳይቀምስ ማንም ሳይበላ እዛ ምናልባት ለአማልክት ይሄ ሉዶ ሳይሰጥ ሰው ቢበላ ይሞታል ተብሎ ነው የሚታሰቡ። ስለዚህ አማልክቱ ሉዶን ከወሰደ በኋላ ወይም እፍታውን ከወሰደ ከበላ በኋላ ነው ማለት ነው ሰው የሚበላው። ይሄ በራሱ የራሱን አምልኮ ነው ብለን ነው እኛ እንደ ወንጌል አማኞች የምናስበው። መጽሐፍ ቅዱስ አይደግፍም ይሄንን። ሌላው ከእርድ ጋር ተያይዞ የምናነሳው ጋቢማ ስርዓት የሚባል አለ። በዚህ ስርዓት ላይ በሬው ከመጣ በኋላ ሳንጋ ከመጣ በኋላ ሽማግሌዎች፣ የባህል ሽማግሌዎች ተሰብስበው በሬው ላይ ትኩስ ወተት ያረጋሉ። ጀርባው ላይ ቂቤ፣ ለጋ ቂቤ ጀርባው ላይ ይቀቡታል። ሙቾ ያደርጋሉ። ለምለም ሳር ሰዳ የሚባል ተመርጦ ከሳር መካከል በሬው ላይ ተደርጎ የጋቢማ ስርዓት ይፈጸማል ማለት ነው።
የጋብ መስራት እኛ ስናስብ ከመታረዱ በፊት ይሄው ከቅቤ ጋር ሰጥተናል፣ ይሄው ከለምለም ሳር ከሰዳ ጋር ሰጥተናል፣ ይሄው ከለጋቅቤ ጋር፣ ይሄው ከወተት ጋር ሰጥተናል ተቀበል ማለት ነው። ስለዚህ ከዚህ ከጋብማ ስርዓት ባስተጀርባ ሰዎች ቢያስተውሉም ባስተውሉም በትክክል አምልኮን የሚቀበል መንፈስ መንሮን ያሳያል። ይሄ መጽሐፍ ቅዱሳዊ ይታ እኛ እንደ ቤተክርስቲያን ያየ ነው ጥናቱም የሚያሳየው ማለት ነው። ብዙ አባቶችን ኢንተርቪው አርገናል፣ እናቶችን ኢንተርቪው አርገናል። ስለዚህ ይሄን ነው የሚያሳየውና አምልኮን የሚቀበል የተለማመደ መንፈስ አለ። ቅድም አልኳችሁ ዱዶ የሚባለውን ምግብ ዞሮ ዞሮ ሌላ ሰው ነው የሚበላው ወይ እንስሳ ይበላል፣ ግን እነሱ አምላካችን በልቷል ብለው የሚያስቡትና ይሄ የዱዶ ስርዓት ይሄ ጋብማ ስርዓት በራሱ ትልቅ አምልኮ እንደሆነ ቤተክርስቲያን ታምናለች። ሌላውና ትልቁ ነገር ከዚህ ከእርድና ታያጅ ጉዳዮች ጋር አያይዘን የምናነሳው ደም መቀባትን መቀባት። እንግዲህ የጋብማ ስርዓት ካለቀ በኋላ አማልክቱ የሚገባውን አምልኮ ከወሰደ በኋላ ነው በሬ የሚታረደው ማለት ነው። ስታረድም ማንም አያርድም። ቢላም ዝም ብሎ በየትኛውም ቢላ አይታረድም። የተለየ ቢላ አለ ተብሎ ነው የሚታስበው። አራጅም ደግሞ ተለይቶ ነው የሚታረደው ለዚህ ማለት ነው። እና ማንም ብድግ ብሎ አያርድም። የሚገርማችሁ ከዚህ ጋር አያይዤ ለማንሳት የምፈልገው ቀን ጭምር ይለይለታል። ለምሳሌ እንደ ሰኞ፣ ሮብ እና አርብ አካባቢ ባሉ ቀናት ላይ አይታረድም። ለምን? ደረቅ ቀናት ናቸው ተብሎ ነው የሚታሰበው። ደረቅ ቀናት ናቸው ተብሎ ስለሚታሰብ በሌሎች ቀናት ነው የሚታረደው። እና ይሄ በራሱ ከአምልኮ ጋር የተያዙ ነገሮች እንዳሉ ይታሰባል። እግረ መንገድ ላነሳ የሚፈልገው በእኛ ባህል ላይ ደረቅ ቀናት ናቸው ተብሎ በሚታሰቡባቸው ቀናት ላይ እንሰት አይተከልም፣ ዛፍ አይቆረጥም፣ ሴት ልጅ ጭምር አትዳርም። ይሄ ኦልሬዲ ከዚህ ጋር የተያዘ ጥልቅ የሆነ ገና ጥናት የሚፈልግ ይህ መጽሐፍ ቅዱሳዊ ልምምዶች፣ ባህሎች፣ ተግባራት በማህበረሰባችን ውስጥ ላይ በጥልቀት ተንሰራፍቶ መኖሩን ያሳያል ማለት ነው። ገና ያልተቀረፈ ወንጌላውያን መሪዎች፣ ቤተክርስቲያን በደንብ አድርገው መስራት የሚገባቸው ነገር እንዳለ በመላ አገሪቱም ጭምር በተለይም በእኛ አካባቢ ላይ ይህን እነዚህ ነገሮች ይስተዋላሉና ስራ የሚጠይቁ ነገሮች እንዳሉ ለማመልከት ነው። ስለዚህ እንዳልኳችሁም ከዚህ በሬ ከታረደ በኋላ ደም መቀባትና የመቀባት ስርዓት ይካሄዳል ማለት ነው። ስለዚህ ደም ቅድም እንዳልኳችሁ በቤት መቃን ላይ፣ ጉበን ላይ፣ ገጠር አካባቢ ላይ ምሰሶ ላይ ይቀባል። ሰው በሰው ግንባር ላይ ጭምር ነው ደም ሰው የሚቀባው። ይሄም ክፉን ለመከላከል ችግር እንዳያገኘው እንዳይታመም፣ አደጋ ላይ እንዳይወድቅ እንዲጠበቅ ተብሎ ደሙን የበሬን ደም እንደ መከላከል ነው የሚደረገው። መጽሐፍ ቅዱስ ግን የጠቦቶችና የኮርማዎች በግ ኃጢአትን ሊያስታሰረይ ምንም አቅም እንደሌለው በዕብራውያን መጽሐፍ ላይ በደንብ ያሳያል ማለት ነው። የትኛውም የበግ ሊሆን ይችላል፣ የጠቦት ሊሆን ይችላል፣ የበሬ ሊሆን ይችላል፣ ደም የክርስቶስን ደም ሊተካ ይችላል። ይሄ ትልቁና መሰረታዊ በወንጌል ላይ ጠላት አነጣጥረ ብለን የምናስብበት ጉዳይ ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 7 ላይ ስንመለከት የልጁም ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ከየትኛውም ኃጢአት የሰውን ልጅ ሊያነጻ የሚችለው ነጻ ሊያደርግ የሚችለው የክርስቶስ ደም ብቻ ነው። ስለዚህ ይሄ ጉዳይ ይሄ ደም መቀባትና መቀባት በዚህ እኛን ባዳንን በክርስቶስ ደም ላይ ያነጣጠረ ጉዳይ ነው ማለት ነው። ምክንያቱም ክርስትናችን መሰረቷ የክርስቶስ ሞትና ትንሣኤ ስለሆነ፣ ስለዚህ በክርስቶስ ሞትና ትንሣኤ ላይ በሚመጣ ጉዳይ ላይ ቤተክርስቲያን አትታገስም። መክፈል የሚገባትን ዋጋ ሁሉ ትከፍላለች። መሄድ የሚገባትን ርቀት ሁሉ ትሄዳለች። ሕዝቧን ምእመኗን ደግሞ ማስተማር እንደሚገባት ታስተምራለች። ምናልባት አንዳንድ ጊዜ ከዚህ ከመስቀል በዓል ጋር ተያይዞ ሰዎች የፖለቲካ እሹ አድርገውም ያስቡአሉ። ቤተክርስቲያን በፖለቲካ ላይ እጅ እያስገባች ነው ብለው ያስባሉ። ከዚህ አንጻር ስናይ ሃይማኖት በመንግስት ላይ፣ መንግስትም በሃይማኖት ላይ ጣልቃ መግባት አይችሉም የሚል ህገ መንግስታዊ መብት አለ። ቤተክርስቲያን ህዝቧን በየትኛውም ዘመን ይህ መጽሐፍ ቅዱሳዊ ከሆኑ ተግዳሮቶች፣ አስተምሮች በተለያየ ሁኔታ ቅድም እንዳልኳቸው ጉባኤዎችን በማዘጋጀት ጥናት በማድረግ ውሳኔዎችን በመወሰን አቋሟን፣ አስተምሯን፣ እምነቷን የመግለጽ ሚመኗን የመጠበቅ ሚመኗን የመንከባከብ የሚመኗን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳዮቻቸውን በሚጎዱ ጉዳይ ላይ የራሷን እርምጃ መውሰድ መብቷ ነው። ይህን ማንም ሊጋፋት የሚችል አይደለም።
ይሄን እናምናለን። ይሄ ደግሞ የኛ ቤተክርስቲያን ጉዳይም ብቻ ሳይሆን የኢትዮጵያ ቀለበት ቤተክርስቲያንም አቋም እንደሆነ የሆሳና ለሞ አጥበ ቤተክርስቲያን ህብረትም አቋም እንደሆነ የቀጠናችንም ደግሞ አቋም እንደሆነ በተደጋጋሚ ብዙ ጊዜ ለማንሳት ሞክረናል። ስለዚህ ቤተክርስቲያን የመጽሐፍ ቅዱሳዊ አስተምሮችንና ትምህርቶችን አካሄዶችን አመለካከቶችን በጤናማ መጽሐፍ ቅዱሳዊ አስተምሮ እየቀረጸች ማስተካከል ሚመኗን መጠበቅ የሷ ዋና ስራዋ ነው ማለት ነው። ይሄን ሁለቱን ጉዳይ ካነሰው በኋላ የመስቀል በዓልን በተያዘ ምናልባት ኢኮኖሚያዊ ክሳራ አለ ብለንም እናስባለን ጥናቱ እንደሚያሳየን ከሆነ ማለት ነው። ለምንድን ነው ያንን የምንለው? በዚህ በመስቀል በዓል ለሚታረድ በሬ ተብሎ ሰዎች ርስታቸውን አስይዘው ነው ርስታቸውን ዋስትና አስይዘው ለአንድ ዓመት ለሁለት ዓመት ለሶስት ዓመት እና ከዛም በላይ ለሆነ ጊዜ መሬት አስይዘው ነው ገንዘብ የሚበደሩት። ሁለተኛ አራጣ ይበደራሉ ያበድራሉ። መጽሐፍ ቅዱስ አራጣ መበደርም ማበደርም ኃጢአት እንደሆነ ይገልጻል። ስለዚህ መጽሐፍ ቅዱስ የሚለውን ቤተክርስቲያን ትደግፋለች ማለት ነው። በሌላ መልኩ ደግሞ ያ የመንግስት ምንድነው የመስቀል በዓል የሚከበረበት ወቅት ተማሪዎች ትምህርት ቤት የሚገቡበት ነው። የትምህርት ቤት ቁሳቁስ የሚገዛበት በጣም ህዝባችን በውጣት የሚያሳልፍበት ጊዜ ነው። አሁን ደግሞ ኑሮ ውድነት እየጨመረ በመጣ ጊዜ ውስጥ በስፋት ማት ይችላልላችሁ መገመት ይችላልላችሁ ማለት ነው። ስለዚህ ሰው ከአቅም በላይ በሆነ ኑሮ ውስጥ ነው እየገባ ያለው። ከአቅም በላይ በሆነ ኪሳራ ውስጥ ነው እየገባ ያለው። ስለዚህ ቤተክርስቲያን ደግሞ ሚመኗን ግንዛቤ በመፍጠር በማስተማር በልክ እንድኖሩ መጽሐፍ ቅዱስ በልክ እንድኖር ስለሚያስተምረን በልክ እንድኖሩ መጥነው እንድኖሩ የሚጠቅመውንና የማይጠቅመውን ለይቶ እንድኖሩ ታስተምራለች ማለት ነው። ለምሳሌ ዛሬ የመስቀል በዓል ተብሎ የሚገዛው በሬ ምናልባትም ቃለመጠይቅ ላይ ያነሱ አባቶች ለስምንት ሰዎች እንበላ ነበር መደብ፣ ለአስር ሰዎች እንበላ ነበር፣ ለስድስት እንበላ ነበር። ዛሬ ግን አንድ ሰው አንድ በሬ እየበላ ነው፣ ሁለት ሰው አንድ በሬ እየበላ ነው ያለው 70,000 50,000 100,000 እያወጣ ማለት ነው። ስለዚህ ይሄ አለማስተዋል ነው ብለው ነው አባቶች ሲያነሱ ነበሩት። ስለዚህ እኛም እንደ ቤተክርስቲያን ምናልባት ሁለትና ሶስት አራት ወይ አንድ ሳምንት ግፋብን ለሚበላ ስጋ 30,000 ብር አንድ ሰው እያወጣ 20,000 ብር እያወጣ ምናልባትም ከዚህ በኋላ እየጨመረ 30ም 40ም 50ም ሊሆን ይችላል ያን እያወጣ መከራውስ መግባት ኢዳውስ መግባት ብድር ለመክፈል መጨነቅ ተገቢ ነው ብለን እናስባለን። መጽሐፍ ቅዱሳዊ ኢታኑ ብለንም እናስባለን። መጽሐፍ ቅዱስ በጥበብ እንድንመላለስ ጊዜውን መዋጀት እንዳለብን በደንብ ነው የሚያስተምረን ማለት ነው። እንደውም የሚገርማችሁ ለልጆቻቸው መጽሐፍ መግዛት የማይችሉ ወይም የማይፈልጉ ሰዎች ለመስቀል በዓል እስከ 40 እና 50 30 ሺህ ብር ያወጣሉ። ይሄ በጣም አሳዛኝ ነው። ልጆቻቸውን በተገቢ ማስተማር አለባቸው፣ መጽሐፍ መግዛት አለባቸው። ቢያንስ አንድ ኮምፒውተር በዛ ገዝቶ ቢሰጧቸው እኮ በቋምነት ልጆቻቸውን ደግፉ ማለት ነው፣ አገሬን ደግፉ ማለት ነው፣ ቤተክርስቲያን ደግፉ ማለት ነውና እንደዚህ ማስተዋል በጎደለባቸው ጉዳዮች ላይ ቤተክርስቲያን ህዝቧን ማስተማር ማስጠንቀቅ ተገቢ ስለሆነ ነው ዛሬ ይህን ነገር እያነሳናል ነው። ከዛ ባለፈ ሌሎች ጉዳዮች ነበሩ እዛ ላይ ትንሽ ምናልባት ለማንሳት ሌላ ከለቅሶና ቀብር ጋር ተያይዞ እግዚአብሔር ይመስገን አሁን እንደ ህብረታችንም እንደ አጥቢያም በጥሩ መልኩ አለን ብለን ነው የምናስበው። አንዳንድ የቅብር ቦታን በተመለከተ የኛውን የሆሳና እናት ቃለ ሕይወት ቤተክርስቲያን ቅብር ቦታ አይታችሁ ከሆነ ሐውልቱ ወይም ግንባታው ከመሬት 20 ሳንቲም ብቻ ነው የሚነሳው፣ ከዛ በላይ አይፈቀድም። እሱን ኦሬዲ ሰው ለምዷል። በቀብር ጊዜ ላይ የሚደረጉ ድግሶችን ሰዎች እየቀነሱ ነው ያሉት፣ ማስተዋል እያገኙ ነው፣ ግንዛቤ እያገኙ ነው ማለት ነው። ከዛ ባለፈ የሐውልት ምረቃ የሚባል ወይም ሐውልት ስራ የሚባል ነገር እየተውን ነው። የሐውልት ምረቃም እንደዛው እየቀረ ነው ያለው። ምናልባት ይሄ ቀጥስማ የሚባል በጣም መጥፎ የሆኑ እይታዎች ሁሉ ነበሩ። በሬ ታርዶ የበሬ የተለየ ብልት ተለይቶ የሟቹ ቤተሰብ ፊት ለፊት ተቀምጦ የበዓል ሽማግሌ መጥቶ የሚፈለገው ብልት ለምሳሌ አባወራ ሞቶ ከሆነ የማወራ ከልጆቹ ጋር ቁጭ ብለ ፊት ለፊት እያንዳንዱ ያን ስጋ በአፉ እንደዚህ ይዞ በቢላ የሚቆርጡበት ስርዓቶች ነበሩ ቀጥስማ የሚባል። ያም ማለት ምን ማለት ነው? ከዚህ በኋላ ሞት እናንተ ቤት እንዳይገባ ከልክለናል አብቅተናል እንደማለት ነው። እንኳን የሰው ቤት ሞት እንዳይገባ ሰው ስለራሱ የሚያውቀው ነገር የለም። ሞትን መገደብ ማገድ አይችልም፣ የእግዚአብሔር ፈቃድ ነው። ምናልባት ከዛ ስርዓት በኋላ ወደ ቤቱ ስመለስ መንገድ ላይ ሰው ሊያርፍ ይችላል። ስለዚህ ምን ለማለት ነው? እነዚያ ስርዓቶች ሁሉ እየቀሩ ናቸው። ጥቁር መልበስ ከአለባበስ ጋር ተያይዞ እየቀሩ ናቸው። በጣም ደስ ብሎናል። በጣም በዚህ አጋጣሚ የሆሳና እናት ቃለ ሕይወት ቤተክርስቲያን ምዕመናንን፣ አገልጋዮቿን፣ መሪዎቿን በእውነት እግዚአብሔር ይባርካችሁ።
ኮርተንባቸዋል ለማለት እንፈልጋለን። በተለይም ለዛሬዋ ቤተክርስቲያን ትልቅ ተግዳሮት ሆኖ የሚገኝ አንድ ነገር አለ እንደምታወቀው። ይህም በዓል ነው። በዓል በእግዚአብሔር ቃል መነጽር ምን ይመስላል የሚለውን ነገር በጥቂት ደቂቃዎች ውስጥ እንዲሁ እንደማሳሰቢያ ለመግለጽ ያህል ነው። በጥልቀት ለማስተማርና ለማስረዳት ጊዜ አይኖረኝም፣ የተሰጠኝም ሰዓት አይበቃም። ግን ከዚህም በፊት በእነዚህ ዙሪያዎች ላይ እንደ ቤተክርስቲያን ስልጠናዎችን እየሰጠን እንገኛለን። ወደፊትም የስልጠና ትምህርት ይቀጥላል። ግን በአጭሩ በኢትዮጵያ ቤተክርስቲያናት ላይ በተለይ ትልቅ ተግዳሮትና ከባድ ሸክም ሆኖ ያለው የባህል ሃይማኖት ብዬ ብጠራ ጥሩ ነው፣ እየተስፋፋ ከየትኛውም ሃይማኖት ይልቅ እየተስፋፋ እየተደራጀ ያለ ሃይማኖት እንደሆነ ልምምድ እንደሆነ አምናለሁ። ምክንያቱም በሰሜኑ በደቡቡ ከአራቱ አቅጣጫ በመላው ኢትዮጵያ ላይ ይህ የባህል ሃይማኖት እየተንሰራፋ እየገነነ ያለበት ወቅት ላይ እንገኛለን። ምናልባትም ወደፊት የቤተክርስቲያናችን የአጠቃላይ የቤተክርስቲያናችን ስል የወንጌል አማኞች ቤተክርስቲያን ተግዳሮት ነው ብዬ ማምነው ወይ ተግዳሮት ይሆናል ብዬ ማምነው የባህል ሃይማኖት ነው። ምክንያቱም ምንድን ነው? ይህ የባህል ሃይማኖት መንግስትን ያቀፈ ከሁሉም ሃይማኖት የሰበሰበ እንደመሆኑ በሰው ኃይል በፋይናንስ አቅም እንዲሁም ደግሞ ለሰው ልጆች ፍላጎት ለዓለማዊ ፍላጎት ምቹ የሆነ ከመሆኑ የተነሳ ብዙ ደቀ መዝሙርት ያለው እንደሚሆን አስባለሁ። ናውም ደግሞ ከዚህ አንገል ቤተክርስቲያን የራሷን ድርሻ ለመወጣት የሄደችበት ያለ ቤተክርስቲያን ጥረት ከፍተኛ ነው። እንደ ቤተክርስቲያናችን ብዙ ህጎችን ደንቦችን አርቅቀን እንደ ቤተክርስቲያን አጽድቀናል። ያም ብቻ አይደለም፣ ዝም ብለን ይህም የሚሆንበት ምክንያት ተሰባስበን እንዲሁ በኮሚቴ በመሪ ምን ይሻላል የሚለውን ልቦለድ ወይንም አእምሮ የፈጠረውን አቋምና ስሜት ለማንጸባረቅ ሳይሆን ከስነ መለኮት አንግል ከመጽሐፍ ቅዱስ እይታ ባህል ምን ይመስላል የሚለውን ነገር ከማየት ጭምር እንደሆነ ላስገነዝብ ወዳለሁ። ከእግዚአብሔር ቃል እንነሳና ብዙ ጊዜ መንፈሳዊ የሚመስሉ ጠቃሚ የሚመስሉ ልምምዶች ተግባራት ወደ ሌላ ይቀየሩና ጣዖት ወደ መሆን የሚደርስበት የእግዚአብሔርን ክብር የእግዚአብሔርን ሉዓላዊነት የእግዚአብሔርን የበላይነት የሚጋፋ እንደሚሆን ጭምር ለማሳሰብ ወዳለሁ። መግቢያ ማደርገው ከእግዚአብሔር ቃል ነው። የእግዚአብሔር ቃል መጽሐፈ ነገሥት ካልዕ ማለትም በሁለተኛ ነገሥት ምዕራፍ 18 ከቁጥር 4 ላይ ያለውን ቃል ላንብብ። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ ጸዶችንም ቆረጠ። የእስራኤልም ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሰራውን የናሱን እባብ ሰባበረ፣ ስሙንም ናውሽታን ብሎ ጠራው ይላል። ብዙ ይህን ክፍል ለማብራራት ጊዜ ባይኖረኝም በይሁዳ እግዚአብሔር ያስነሳው አንድ ጥሩ የተመሰከረለት መሪ አለ። እሱም ሕዝቅያስ ይባላል። ይህ ሕዝቅያስ ሲነሳ ጣዖታትን በመሰባበር ከንቱ የሆኑ ልምምዶችን እግዚአብሔር ማይከብርባቸውን ልምምዶች በማስወገድ ነበር የጀመረው። እዚህ አሁን ባነበብኩላችሁ ክፍል ውስጥ ዘውልቁ መጽሐፍ ላይ ስንመለከት እግዚአብሔር በእስራኤላውያን ሕዝብ ላይ ወይ በእስራኤል ላይ በተቆጣ ጊዜ ስድ ለቆባቸው ነበር፣ በእባብ ተነድፈው ነበር። ከዛም በኋላ ሙሴ ሲማጠን እግዚአብሔር ምሕረት አደረገና የነሐስ
ባላ ሰርተ እሱ ላይ እባባ ኖርበት ያንን የተመለከተ ሁሉ ይድናል ለምል ትዛዝ ሰጥቶት ነበር። በዛን ጊዜ እግዚአብሔር ህዝቡን ለማዳን ለመፈወስ የተጠቀመበት አንዱ መንገድ ነው። ያንን ትሬንድ እስራኤላውያን ቀጠሉበት። ሁሌም የሚሆን ትሬንድ አድርገው ለምምድ አድርገው ቀጠሉበት። በጊዜው ሰዎች ተፈውሰውበታል። ግን ቀስ በቀስ ያ ሙሴ የሰራው የነሐሱ እባብ ምንድነው የሆነው? ለእስራኤላውያን አምላክ ሆኖ ቀረ፣ ጣዖት ሆኖ ቀረ፣ ያመልኩበት ጀመር። ያንን ሕዝቅያስ መጣና ከእግዚአብሔር ውጭ የሆነ ለምምድ ነው፣ እግዚአብሔር ማይከብርበት ለምምድ ነው፣ ባህል ነው በሚል ሰባበራቸው አስወገደ ይላል የእግዚአብሔር ቃል። ስሙንም ምን አለ? ያን ጣዖትን ናውሽታን ብሎ ጠራው። በዕብራይስጡ ምን ማለት ነው? ጩኸት ብቻ ማለት ነው። ጩኸት ብቻ፣ የእግዚአብሔር ክብር የሌለበት። ለዚህ በዓል ይጮሃል፣ ለዚህ በዓል ይጨፈራል፣ ለዚህ በዓል ይደነሳል፣ ለዚህ በዓል ዜማ ይወጣለታል፣ ጭፈራ ያለበት ነው። ብዙ ስርዓቶች ይካሄዱበታል። ግን የእግዚአብሔር ሰው ሕዝቅያስ ተነስቶ ምንድነው ያለው? ጩኸት ብቻ አለው፣ ናውሽታን አለው። ቆም ብለን ልናይ ይገባል። ከመነሻው ጥሩ ልምምድ ነው የነበረው። በእግዚአብሔር ትእዛዝ ነበር ሙሴ ያንን ያደረገው። እግዚአብሔር ግን ከዚያ ስራ የበለጠ ክብሩን የሚገልጥበትን ሌላ መንገድ ጀምሮ እያለ እነሱ ግን እዛው ያመልኩ ነበር። ወደ አዲስ ኪዳንም ስንመለከት የእግዚአብሔር ቃል በቆላሲያስ ምዕራፍ 2 ላይ ሲናገር እንደዚህ ይላል። ምክንያቱም መመሪያችን የእግዚአብሔር ቃል ስለሆነ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። ጌታ የተመሰገነ ይሁን። አካሉ ግን ማን ነው? ክርስቶስ ነው። ስለዚህ በተለይ አሁን ቆም ብዬ ማውራት የምፈልገው የመስቀል በዓል በተመለከተ ታሪካዊ አመጣጡን ብዙ መዘርዘር አያስፈልገኝም፣ የምታውቁት ነው። የኛ እንዳልሆነ ማለት መጽሐፍ ቅዱሳችን የሚፈቅድ እንዳልሆነ፣ የወንጌል አማኞች አቋም እንዳልሆነ፣ ከባህልም አንግል ባህላችን እንዳልሆነ በደንብ የምታወቅ ነው። ግን በማወቅም ይሁን ባለማወቅ በመካከላችን ይህ በዓል ሲከበር ኖሯል። ግን ወደ ማስተዋል፣ ወደ እውቀት፣ ወደ ተሻለ ሐሳብ በደረስን ሰዓት ይሄንን ማቆም ደግሞ በእግዚአብሔር እይታ ጽድቅ ነው ብዬ ነው የምወስደው። መጽሐፍ ቅዱሳዊም ነው። ምክንያቱም ስለ መስቀል በዓል አከባበር ምንም አይነት የእግዚአብሔር ቃል ድጋፍ የለውም፣ ተጠቅሶም አናውቅም። እኛ ምን ሰብከው? ክርስቶስን ነው፣ አካሉን ነው፣ መስቀሉ ላይ የተሰቀለውን ክርስቶስን ነው እንጂ መስቀሉን አይደለም። ያ ክርስቶስ የተሰቀለበት መስቀል ለእኛ ምናችንም አይደለም፣ ምንም አይደለም። ተገኘ ጠፈ ምንም አይደለም። ምስማሩም እሾውም አለ እኮ መስቀል ብቻ አይደለም። ክርስቶስ የተሰቀለበት ወቅት ላይ የነበረው ጨርቁም አለ ክፈኑም አለ። በክርስቶስ ዙሪያ የነበሩ ነገሮች ማቴሪያሎች በሙሉ ለሃይማኖታችን ለእምነታችን ምንም ጥቅም ያላቸው ነገሮች ስላይደሉ ልብ ልናደርግ ይገባል። ስለ ቀን፣ ስለ ቁስ ነገር፣ ስለ በዓላት ማንም ሊከሰን አይችልም፣ ሊወቅሰን አይችልም። ምክንያቱም በክርስቶስ ነፃ ወጥተናል። እኛ ምንሰብከው ምንኖርለት አካል የተባለው ክርስቶስ ነው። ልምምዶቻችን ሊገዙን አይገባም። ወገኖቼ በየትኛውም ቤተክርስቲያን ያለን አባላት ክርስቲያኖች የሕይወታችን መሪ ክርስቶስ ነው። በመብልና በመጠጥ እግዚአብሔር አይከብርም፣ አናስደስተውም። በዓል ደግሞ ለእኛ ለክርስቲያን ሁሌም በዓል ነው። በዓላችን ክርስቶስ ነው። ደስታችን ክርስቶስ ነው። ፋሲካችን ክርስቶስ ነው። ሰላማችን ክርስቶስ ነው። ከዚያን
ያፈነገጠ ወንጌል ትምርት ወንጌል አይደለም መልአክት እንኳ ቢሰብክ ላል የእግዚአብሔር ቃል እኛ ከሰበክነው ወንጌል የተለየ ወንጌል ወንጌል አይደለም ስለምን ስለዚህ ወደፊትም በስፋት በአብያተ ክርስቲያናት ዘንድ ትምርትን ሰጣለን እና አስተምራለን ክርስቶስ ይሰበክ ከሰርግ ጋር ታይዞ ባለው እሱም ላይ ጥሩ ለውጦች አሉ በተለይ ጥሎሽ ላይ አሁን ብዙ ጊዜ ወጣቶች አይታችሁ ከሆነ ጥሎሽን ፈርተው መልስን ፈርተው ስጦታን ፈርተው የጤሻ ጋር ብቻ ሆቴል ላይ የሆነች ቦታ ላይ የሆነ ስርዓቶችን እየፈጸሙ ያሉበት ሁኔታን አስተውለናል ለዚህ ቤተክርስቲያን ያን አስተውለ ምን አርጋለች ጥሎሽ ማንንም የቤተክርስቲያናችን አባል የሆነ ወጣት ከ10000 በላይ ጥሎሽ እንዳይሰጥ ተቀላጉ ብለ ተወስኗል ማለት ከዛ ባለፈ ስጦታን በተመለከተ በመልስ ቀን ላይ ሁለቱም ተጋቢዎች ሙሽሮች ለውላጆቻቸውና ምናልባት አያቶች ካሉ ለአያቶቻቸው ብቻ ስጦታ እንደሰጡ ከዛ ባለፈ ግን የትኛውም አይነት ስጦታ እንዳይሰጥ በርስታን ደንግጋ ሚመኗም ተቀላጉ በማጽድቆ ተስማምቶ በዛ መልኩ እየተሰራ ነው ያለው ትልቅ ለውጥ አለም እግዚአብሔርና መሰግናለን ከዛ ባለፈ ትንሽ ለማንሳት መፈልገው ከዚህ ከጥንቆላና ባህላዊ ራጋ ነው በሚባል ነገር ምናልባት ሰምታችሁ ደሆነ ይችላል ብዙ ሰዎች ብዙ ክርስቲያኖች ጣንቋይ ቤት እየሄዱ እንደሆነ እየሰማናል ይሄ በጣም አሳፋሪና አሳዛኝ ነገር ነው እንግዲህ ጥንቆላ ቤት የሚከረው በተለምዶም እንደምታወቀው የእንትናን ሀብት ለኔ ሲጠኝ የእንትናን ጤነት ለኔ ሲጠኝ የኔን ችግር የኔን መከራ የኔን ድህነት ወደሱ ወሰደው እሱን ግደለው እኔን በህይወት አኖረኝ ነው ማርት ነው በራሱ ይሄን ማድረግ ማለት በጣም አሳፋሪ ነው ስለዚህ አሁንም ህዝባችን ላይ ብዙ ትምርት እንደሚያስፈልግ ያሳያል ወደ ላይ ደን ብዙ መስራት እንዳለብን ነው የሚያሳየው ማለት ነው እሱም ላይ ቤተክርስቲያን አቋም ወስዳ አቅጣጫ አስቀምጣለች አሁን ያን ዘዝር ማቅረብ አልችልም በጠቅላላ ጉባኤ ላይ ተወስኖ እየተሰራበት ያለው ስራ ነው በጣም ብዙ ዝርዝር ነገሮችን ባጭር ጊዜ ውስጥ ማንሳት ስለማልችል ነው ከዛ ባለፈ ባህላዊ ራጋ ነው የሚባለው አሁን በጣም እያበበ ያለ ጉዳይ ነው ለምሳሌ በተለይም ከተሽከርካሪ አደጋዎች ጋር ተያይዞ የሆነች አደጋ ሲደርስ ሂራጋንቾ ጋር ይኬድ ይባላል እና እሱንም እግዚአብሔር መስገን አሁን በእኛ ቤተክርስቲያን ላይ ትልቅ ለውጥ እየመጣ ነው ያለው አንድ ሞዴል የሚሆን ቤተሰብ በዛ ላይ አልፏል እኔ ምንም ነገር አልቀበልም ብለው ከዛ ከሟች ቤተሰብ የመጡ ስጦታዎችን ሁሉ መልሰው የቤተክርስቲያን ሽማግሌዎች ወንጌላን መንፈሳዊ ዘርፍ ሄደው ጸልየው ባርከው ይሄዱበት በተለይ ከአዲስ አበባ አካባቢ ነበረ እና በመጨረሻም ከውሳና ትልቅ ትምህርት ይዘን እየሄድን ነው ብለው ከዛ የመጡ እንግዶች አመስግነው ባርከው የሄዱበት ሁኔታ እናስተውላለን። ስለዚህ በአጠቃላይ መልኩ ዛሬ ያነሳሁት ዛሬ ያለች የዛሬዋ ቤተክርስቲያን በብዙ የመጽሐፍ ቅዱሳዊ ተግዳሮቶች ውስጥ እያለፈች ነው ያለችው። ስለዚህ ቤተክርስቲያን እንደዚህ ባለው ሁኔታዎች ላይ በቀጠና ሊሆን ይችላል በህብረት ሊሆን ይችላል በቤተክርስቲያን ሊሆን ይችላል ጉባኤዎች ላይ መጽሐፍ ቅዱስን መስራት ያደረጉ ውሳኔዎችን በጥናት ያሰሰነች መምራት ያለባት ዘመን ነው ብለን ነው የምናስበው። ምናልባት ሌሎች ቤተ እምነቶችም ይሄ የጋራ ጉዳያችን ስለሆነ ምን ኖሮ አንድ ላይ ነው ማብረሰው ኖሮ አንድ ላይ ነው ያሰሰናችሁ ይህን ጉዳይ በጋራ እጅ ለእጅ ታይዘን የተሰቀለውን ክርስቶስን እንድንሰብክ በዚህ አጋጣሚ ለማሳሰብ እወዳለሁ። በሌላ መልኩ ደግሞ ምናልባት አንዳንድ ምንሰማቸው ቤተክርስቲያን የመንግስት ተቃዋሚ ተደርጋ የፖለቲካ ተቃዋሚ ተደርጋ የሚታይባቸው ሁኔታዎች አሉ። እንደዚህ የሚያስወሩ ሰዎችም እንዳሉ እየሰማን ያለ ነው በተለያዩ ሚዲያዎች ላይ። ዛሬም ደግሜ የምለው ቤተክርስቲያን ይህ መጽሐፍ ቅዱሳዊ በሆኑ ጉዳዮች ላይ መጽሐፍ ቅዱስን መሰረት ያደረገ መንፈሳዊ ጥናቶችን በማድረግ ህዝቧን የማስተማር የማስጠንቀቅ አቅጣጫ የማሳዝ ወደ መጽሐፉ ወደ ቃሉ የመመለስ ሙሉ ስልጣን አላት ማለት ነው። ከዛ ባለፈ ከመንግስት ጋር አብረን ነው የምንሰራው ከፖለቲካ መሪዎች ጋር አብረን ነው የምንሰራው ምንም አይነት ተቃውሞ ምንም አይነት የተለየ እይታ እንደሌለን ሊታሰብ ይገባል። እጅግ በጣም ደስ ብሎኛል ስለሰማችሁ እግዚአብሔር ይስጥልኝ። በሆሳና እናት ቃለ ህይወት ቤተክርስቲያን የወንጌል ስርጭት ቡድን የጸሎት ቡድን ወንጌል ማብረተኛ ኮሚቴዎች በየዞኑ በየቡድኑ የሚያስተባብሩ ሰዎች ጋር ሆነን እኛ የተሰቀለው ክርስቶስን እንሰብካለን የሚለውን አንደኛ ቆሮንቶስ ላይ ያለውን እንደ 3 ላይ ያለውን ክፍል ስንሰለጥን ነበር። እኛ የተሰቀለው ክርስቶስን እንሰብካለን ክርስቶስ ኢየሱስ እኛን ለማዳን በመስቀል ላይ ተሰቅሎ አድኖናልና የተሰቀለበት ምክንያት ሰው ሆኖ ተወልዶ
ስለ ሰው ልጅ ሞቶ እኛን አድኖናል። ሐዋርያው ጳውሎስ ይሄንን የተናገረበትን እኛ በማመን ይሄንን ስልጣና ስንሰጥ ነበር። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 4 ጀምረን ስናነብ ማንንም እንዳያስታችሁ ተጠንቀቁ ብሏል። ብዙዎች እኔ ክርስቶስ ነኝ ይያሉ ይመጣሉ። ብዙዎችንም ደግሞ ያስታሉ ተጠንቀቁ ይላል። ቤተክርስቲያን በዚህ ምድር የምትኖርበት የተሰቀለው ክርስቶስ ለሰው ልጅ ኃጢአት እንደተሰቀለ እንደሞተ እንደተነሳ መከበር ያለበት መታሰብ ያለበት መነገር ያለበት የተከፈተውን መጽሐፍ ቅዱስን የተሰቀለው ክርስቶስን በመስበክ ይሄንን መስበክ እንዳለብን ስልጣና ስንሰጥ ቆይተናል። በዚህ ጊዜ የተሰቀለው ክርስቶስ በእኛ ይሰበክ በእኛ ቤተክርስቲያን በወጣቶች በእናቶች በአባቶች በሰፈር መጽሐፍ ቅዱስ ጥናት ቡድን በዞኑ ውስጥ ባሉ ቡድናት ሁሉ ይሄ የተሰቀለው ክርስቶስን እንሰብካለን የሚል ስልጣና ሲሰጥ ቆይቻለሁ። ሆሳና እናት ቃል ሕይወት ቤተክርስቲያን 9 ዞኖች 56 የጥናት ቡድኖች እንዳሉ የየቡድኑ ኮሚቴዎች በቡድኑ ውስጥ የሚሰሩ በዞኑ ውስጥ የሚሰሩ ስራዎችን ሲያብራሩ ነበር። ተደራይቶ ወንጌላዊን እንደላኩ ተደራይቶ ቤተክርስቲያን ተከላ እንዳደረጉ ተጠርነታቸው ደግሞ ለቤተክርስቲያን እንደሆነ እነዚህ ደግሞ ቤተክርስቲያን መሪዎች ሄዶ በየዞኑ ኮሚቴዎችን እንደሚያስመርጡ የተመረጡ የዞኑ የቡድናት ኮሚቴን እንደሚያስመርጡ የሚመረጡበት ትኩረት አቅጣጫ ጸሎት የወንጌል ስርጭት ወንጌል ማብረተኛነት ቤተክርስቲያንን ድጋፍ በማድረግ ገንዘብ በማሰባሰብ የተሰቀለው ክርስቶስን በመስበክ የትኩረት አቅጣጫ አድርጋ የምትሰራ ቤተክርስቲያን መሆኗን ከያንዳንዱ ዞን አባላት ሰምተናል። የኛ ስልጣናም አብረን ያሳለፍነው ትልቁ ነጽባችን ትልቁ ርዕሳችን የተሰቀለው ክርስቶስን እንሰብካለን ነው። ይሰበክ ክርስቶስ ይነገር ወንጌል ይነበብ ቅዱስ መጽሐፍ አባቶቻችን ከፍቶ የሰጡን ይህ ወንጌል ይሰበክ ይነገር ይነበብ የተሰቀለው ክርስቶስን እንሰብካለን። የሁላችንም የኢትዮጵያ ቃል ሕይወት የሆሳና በየልዩ ቀጠና ውስጥ ህብረት ውስጥ ያሉት ትልቁ ትኩረት አቅጣጫችን የተሰቀለውን ክርስቶስን መስበክ ይሁን በ2017 ብለን ስልጣናውን ፈጽመናል።